ቻይናዎች የሺ ኪሎ ሜትሮች ጉዞ ባንድ ርምጃ ይጀምራል ሲሉ፣ ጃፓኖች ደግሞ ትልቅ ህልም ይኑር ግን በትንሹ ጀምር ይላሉ። ኢትዮጵያን ደግሞ ራይ ካለው ሶ ያሳውነ ያል ይሆናል እንላለን። ባግራችን በማደግ ላይ ያለውን የግንባታ ዘርፍ ከግምት ውስጥ በማስገባት እንዲሁም በዘርፉ ያለውን የግንባታ አቅሞች የገበያ ፍላጎት በጥልቀት በማጥናት የውጪና የውስጥ ግድግዳ ሴራሚኮችን ለተጠቃሚዎች በማቅረብ ወደ ግንባታው ዘርፍ የገባው ድርጅቱ በዘርፉ ከተስማሩ ኩባንያዎች ጋር ጠንካራ የንግድ ግንኙነት መመስረት ችሏል። በአሁኑ ወቅት የተለያዩ ሴራሚኮችን፣ የሴራሚክ ማጣበቂያዎችን፣ የመጸዳጃ ቤት እቃዎችን፣ የበር ቁልፎችን፣ PPR ቧንቧዎችን ከነመገጣጠሚያቸው ለፎርምወርክ ስራ የሚያገለግል ፕሌውድ እንዲሁም ለኢንዱስትሪ ግብዓት የሚሆኑ መለዋወጫዎችንና ኬሚካሎችን ከታወቁ ዓለም አቀፍ ድርጅቶች ወደ ሀገር ውስጥ በማስገባት ለተጠቃሚዎች ያቀርባል። ኢኬቲ አስመጪና ላኪ ድርጅት እንደ ቦሎቄ፣ ጉሎና ሽምብራ የመሳሰሉትን የግብርና ውጤቶች ደግሞ ለዓለም አቀፍ ገበያ በማቅረብ የውጭ ምንዛሪ ገቢ ያስገኘ ነው። በአገር አቀፍ ደረጃ የተመጣጠነ የገቢና የውጪ ንግድ እንዲኖር የበኩሉን አስተዋጽኦ በማበርከት ላይ የሚገኘው ኢኬቲ አስመጪና ላኪ ወደ ሀገር ውስጥ የሚያስገባቸው የግንባታ ግብዓቶች ጥራታቸውን የጠበቁና ትውልድ ተሻጋሪ ናቸው። ድርጅቱ ለጥራት ከፍተኛ ትኩረት የሚሰጥ ሲሆን የጥራት መገለጫ ወይም ኳሊቲ ሪዲፋይንድ የሚል መሪ ቃል መጠቀሙ ለዚህ ጥሩ ማሳያ ነው። ኢኬቲ ሰፊ የጥራት አማራጮች በሚገኙበት የዓለም ገበያ ውስጥ በመግባት አስተማማኝ የጥራት ደረጃ ያላቸውን እቃዎች በመለየት ከምርት ሂደት ጀምሮ እስከ መጨረሻው ተገልጋይ ድረስ የጥራት ደረጃቸውን ጠብቆ እንዲተላለፉ የሚያስችል የአቅርቦት መስመር ዘርግቷል። ዓለም አቀፍ የጥራት ማረጋገጫ ሰርቲፊኬት ያላቸው የግንባታ ግብዓቶችን በብዛትና በጥራት በማቅረብ ላይ የሚገኘው ኢኬቲ አስመጪና ላኪ የደንበኞቹን እርካታ ለመጠበቅ የማያቋርጥ ጥረት በማድረግ ላይ ይገኛል። አቶ ዳዊት ግዴ የዮቴክ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ ናቸው። ኢኬቲ ጋር ያለን የስራ ግንኙነት ያው በጣም ጥሩ የሚባል ነው። አሁን እንግዲህ ለአመታት ይሆናል አብረን እየሰራን። እነሱ ጋር የምንሰራቸው ስራዎች እነሱ ጋር ከመጀመራችን በፊት ስንቸገርባቸው የነበሩ ስራዎች ናቸው። በአብዛኛው ለፊኒሽንግ ስራ የሚፈልጉ እቃዎች ስለሆኑ ከእነሱ የምንገዛው አማካሪዎች እና በባለቤቶች በልዩ ጥንቃቄ የሚመረጡና ጥራትን የሚፈልጉ ስለሆኑ ስንቸገርባቸው ነበር። አሁን ግን ያው ኢኬቲ ይህንን ችግራችን ፈቶልናል ማለት ይችላል። እውነት ለመናገር ኢኬቲ በጣም ጥሩ የሚባል ድርጅት ነው። ለዚሁም ማሳያ ሊሆን የሚችለው በአጭር ጊዜ ውስጥ ያሳየው እድገትና ለደንበኞቹ እየሰጠ ያለው አገልግሎት ነው። ቅድም እንደገለጽኩት ኢኬቲ ጋር የምንሰራቸው ስራዎች በአብዛኛው ማለት ይቻላል እነሱ ጋር ከመጀመራችን በፊት ስንቸገርባቸው የነበሩ ስራዎች ናቸው። እነዚህ ችግሮች ፈቶልናል። ስለዚህ ደስተኞች ነን በአገልግሎታቸው። አብረን እንቀጥላለን ነው የምለው። አብረን እንሰራለን። ኢኬቲ ማሻሻል አለበት የምንለው ብዙ ነገር የለም። ነገር ግን ኢኬቲ ጋር ከምንሰራቸው ስራዎች አንዱ የቁልፍ ስራ ነው። ቁልፉ ደግሞ ለየት ያለና ለሀገሪቱ አዲስ የሆነ አይነት ቁልፍ ነው። ስለዚህ ለአገጣጠም ይሁን በኋላም ላጠቃቀም ስልጠና ይፈልጋል። ኢኬቲ ይህንን ጀምረዋል፣ ግን ያው አጠናክሮ ይቀጥል ነው የምንለው። የአፍሮ ጽዮን ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር የፋይናንስና ፕሮክሪመንት ምክትል ዋና ስራ አስኪያጅ ወይዘሮ መሰረት ደስታም ስለ ኢኬቲ የሚሉት አላቸው። ከኢኬቲ ጋር ረጅም የሆነ የስራ ግንኙነት አለን፣ እቃ በማቅረብ እኛ ደግሞ እቃ በመግዛት ማለት ነው። ኢኬቲ የምንመርጥበት ምክንያት አንደኛ የእቃው ጥራት ነው፣ ሁለተኛ የአቅርቦት ጊዜ ነው፣ ሶስተኛው ደግሞ የሚያመቻችልን የብድር አገልግሎት ነው። በእነዚህ ሶስቱና በዋጋ ደግሞ ተወዳዳሪ ሆኖ ስላገኘ ነው
እቃ ከሱ በመግዛት ነው ረጅም ስራ ግንኙነት ያለን። ባለን የስራ ግንኙነትም ጥሩ የሆነ ውጤት አግኝተናል። ቀደም ለመግለጽ እንደሞከርኩትኝ ውል ፈጽመን ወይም ደግሞ በካሽ ግዢን ፈጽማለን። ስለዚህ በውለታችን መሰረት ያቀርቦት ጊዜው በተባለው ጊዜ በማቅረቡና በዋጋው በጥራቱ ስለመረጥ ነው በውለታችን መሰረትም ስለሚያቀርብልን ማለት ነው እንመርጣውና ሁሉንም ደስተኞች ነን ባለው የስራ ግንኙነት። የኬቲም ጥራት ስላለው ከሁሉም ስቴክሆልደርስ ጋር አብሮ የመስራት ልምድም ስላለው የበለጠ ስራዎችን በማቀላጠፍም የሚረዳን ስለሆነ መንግስትና የመንግስት ተቋማትን ባይሆኑ ሌሎች ኮንሰልታንቶች የሚፈልጉትን ዶክመንቶች አሟልቶም የሚገኝ ስለሆነ ለስራችን ቀለትና ፍጥነት የሚረዳ ስለሆነ በዚህ መልኩ አብረን እንሰራለን። እኛ ምንለው ያው የመንግስትንም ፕሮጀክት እንደመያዝ የምንጋራው ነገር በዶላር እጥረት ምክንያት በኬቲ ችግር ሳይሆን በዶላር እጥረት ምክንያት የጊዜ መጓተቶች ይኖራሉ። ስለዚህ እነዚህንም ለማስቀረት አገሪቱንም ህዝቡንም እንደዚሁ ለመጥቀም ቢያመርት የሚል ነው። ኢምፖርት ከማድረግ ይልቅ ስፔሻላይዝ ባደረገባቸው ፊልዶች ላይ አምርቶ እቃ ቢሰጠን የተሻለ ፍጥነት ይኖራል ብዬ አስባለሁ። ኢኬቲ ለዓለም አቀፍ ገበያ የሚያቀርባቸው የተለያዩ የግብርና ውጤቶችም ጥራታቸውን የጠበቁ እንዲሆኑ ጥረት ያደርጋል። በተለይ ወደ ውጭ ሀገር በሚልካቸው የከበሩ ማዕድናት ላይ እሴት በመጨመር የተሻለ የውጭ ምንዛሪ እንዲያስገኙ ከማድረጉን ባሻገር በዘርፉ ያካበተ ልምድ ካላቸው ሀገራት ባለሙያዎችን በማስመጣት የክህሎት ሽግግር ፈጥሯል። በዚህ ዘርፍ መልቲ ከለር ስቶንስ ኢንተርናሽናል ኃላፊነቱ የተወሰነ የግል ማህበር የተሰኘና በግንባታ ላይ የሚገኝ እህት ኩባንያ ያቋቋመው ኢኬቲ ኩዊንስ ላይምና ሃይድሬትድ ላይም ለማምረት 50 ሚሊዮን ብር ካፒታል በመመደብ በመቀሌ ከተማ 5000 ካሬ ሜትር ቦታ ተረክቦ ወደ ግንባታ ገብቷል። በተከበሩ ደንበኞቹና በታታሪ ሰራተኞቹ ህብረት በእድገት ላይ የሚገኘው ኢኬቲ አስመጪና ላኪ በአገራችን የኢኮኖሚ ሽግግር ለማምጣት ጉልህ ስፍራ በተሰጠው የአምራች ኢንዱስትሪ ዘርፍ በመሰማራት የበኩሉን አስተዋጽኦ ለማበርከት የፕሮጀክት ተስማሚነት ጥናት በማካሄድ ተጨባጭ እርምጃዎችን ተጉዟል። ከተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶችና ተቋማት ጋር ጠንካራ የንግድ ግንኙነት የመሰረተው ኢኬቲ አስመጪና ላኪ በተለያየ ጊዜ የገባቸውን የአቅርቦት ውሎች በአጥጋቢ ሁኔታ ከመፈጸሙን ባሻገር ለደንበኞቹ ምቹ የገበያ ሁኔታዎችን በመፍጠር እምነት የሚጣልበት የግንባታ አጋር ሆኗል። ኢኬቲ ለደንበኞቹ የሚጨነቀውን ያህል ዛሬ በደረሰበት የእድገት ደረጃ ላይ እንዲገኝ ጉልህ ሚና በመጫወት ላይ ለሚገኙ ታታሪ ሰራተኞቹም ምቹ የስራ አካባቢ በመፍጠር ላይ ይገኛል። ድርጅቱ በቅርቡ የትራንስፎርሜሽን ስራ አመራር ስልት በመንደፍ ሰራተኞቹን ከእቅድ ጀምሮ እስከ አፈጻጸም በማሳተፍ ጥሩ የስራ አካባቢ በመስረት ችሏል። የሰራተኞችን ስራ አፈጻጸም ሊያሳድጉ የሚችሉ ተከታታይ የአቅም ግንባታ ስልጠናዎችን በመስጠት ላይ የሚገኘው ኢኬቲ በተለይም ሰራተኞቹ በልዩ ልዩ ማህበራዊና አዝናኝ ዝግጅቶች ላይ እንዲሳተፉ ሁኔታዎችን ያመቻቻል፣ ያበረታታል። ወይዘሮ ቃል ኪዳን ጌትነት የኢኬቲ ሲነር አካውንታንት። የስራ ባልደረቦቼ ጋር በዚህ አጋጣሚ ሳላመሰግናቸው የማላልፋቸው አሰሪዎቼ በጣም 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 ጥሩ ሰዎችና ለሰራተኛ ክብር ያላቸው ሰራተኛውን በእኩል አይን የሚያዩ እና እንደ ቤተሰብ በቃ ተሰምቶን እንድንሰራ የሚያደርጉ ናቸው አሰሪዎቹ። ሰራተኞቹ ደግሞ በሙሉ ፍቅር ያላቸው በጣም ታታሪዎች፣ በቃ እንደ ቤተሰብ ተሰምቶን ነው እየሰራን ያለውና ሰራተኛውም አሰሪዎቹም በጣም በቃ ከምገልጻቸው በላይ በጣም ጥሩዎች ናቸው። እና ያ መተሳሰብ ደግሞ ያው ለስራችንም በጣም ትልቅ ጥቅም ሰጥቶናል። የኔ የሚባል ስራ የለም፣ ሁሉም ተጋግዞ ነው የሚሰራው። ከዛ በተጨማሪ ደግሞ ኢኬቲ ላይ ያለው ነገር ለከስተመር ያለው አያያዝ በጣም በጣም ብዙ የተማርኩበት ማለት ነው። ማንም ከስተመር ኢኬቲ ውስጥ መጥቶ ተደስቶ የማይወጣ ከስተመር አለ ብዬ አላስብም። ሁሉም ሰው ከጥበቃ ጀምሮ ከበር ጀምሮ ሁሉም ሰው ያንን ከስተመር እንደሚገባው አድርጎ አስተናግዶ ነው የሚልከውና ያ ደግሞ ሊሆን የቻለበት ምንድን ነው? ኢኬቲ ለሰራተኞቹ የሚያደርጋቸው ጥቅሞች አሉ። ስልጠና ይሰጣል፣ የራሱን ያው ወጪዎችን አውጥቶ ባይኖርም በገንዘብም ሊጠቀሙበት የሚችሉትን የተለያዩ አይነት ስልጠናዎች ይሰጣል። እና እኔ እንደዚህ አይነት ድርጅት አጋጥሞኝ ያውቅም። በጣም ላመሰግናቸው እወዳለሁ።
ኢኬቲ ላይ አሁን እንግዲህ ብዙ እቅዶች አሉ። አሁን ያለንበት ደረጃ ጥሩ ነው ብያስባለሁ። በጣም ባጭር ጊዜ ነው በጣም ትልቅ ለውጥ የመጣው። ከዚህ በኋላም በጣም የተሻለ ነገር እንሰራለን፣ ያው በመተሳሰብም በመተጋገዝም ማለት ነው። ስለዚህ ከዚህ በኋላ ያሉንን የተለያዩ የስራ መስኮችን አስፍተን በዛ ላይ ጠለቅ ያለ ስራዎችን ሰርተን ያው ሁላችንም እኛ እኔ ምናም በግለሰብ እንናገረው ነገር የለም። ኢኬቲ ውስጥ ሁሉም እንዳንድ ነው የሚያስበው። እንደ ግለሰብ እኔ ብዬ አላወራም። ያው ሁላችንም እንዳንድ ነው የምንተሳሰበው። ስለዚህ ባሉን ነገሮች ላይ በርትተን አዳዲስ ነገሮችን ጨምረን በጣም የተሻለ ነገር ላይ እንሰራለን ብዬ አስባለሁ። አቶ ዳዊት አልታዬ የኢኬቲ የጉምሩክ አስተላላፊ። ላለፉት 3 አመታት በኢኬቲ ድርጅት ሰርቻለሁ። በከስተምስ ክለርክ ላይ ስሰራ ቆይቻለሁ። ድርጅታችን ከተቋቋመበት ጊዜ ጀምሮ ለደንበኞቻችን መልካም አቀራረብና ጥሩ ግንኙነት ስላለን ድርጅቱ እዚህ ደረጃ ሊደርስ ችሏል። ወደፊት ደግሞ ከከስተመሮቻችን ጋር ኳሊቲ ሰርቪስ በማቅረብ ከስተመሮቻችንን ደስተኞች በማድረግ ኢኬቲን የተሻለ ደረጃ እንዲደርስ በርትተን እንሰራለን። አመሰግናለሁ። በደንበኞቹና በሰራተኞቹ እምነት የተጣለበት ኢኬቲ በአገራችን እየተመዘገበ በሚገኘው ሁሉ አቀፍ እድገት ውስጥ የጎላ አስተዋጽኦ እንዲያበረክት ማኔጅመንቱና ሰራተኞቹ ለአንድ ዓላማ ህብረት ፈጥረዋል። በዚህም ኢኬቲ አስመጪና ላኪን ወደ ኃላፊነቱ የተወሰነ የግል ማህበር ያሸጋገረ ሲሆን በ2017 ዓ.ም በኢትዮጵያ በንግድና ኢንቨስትመንት ዘርፍ ተጠቃሽ ከሆኑ 10 ተቋማት አንዱ እንዲሆን ራይ ቀርጾ ወደ ስራ ገብቷል። ታማኝነት፣ ግልጽነት፣ ብዛህነት፣ የቡድን መንፈስ፣ ዘላቂ ለውጥና ማህበራዊ ኃላፊነትን እሴቶች ያደረገው ኢኬቲ ከኢኮኖሚያዊ ስኬት ባልተናነሰ ለግብረ ገብነትና ለስነ ምግባር መርሆች ትኩረት ይሰጣል። የኢኬቲ መስራችና ስራ አስኪያጅ አቶ ኪሮስ ተክሉ፣ ድርጅታችን አሁን ከደረሰበት የእድገት ጎዳና ወደ ተሻለ ለማድረስ ሰራተኛውም ሆነ ማኔጅመንቱ ትልቅ ፍላጎት አለው። ለዚህም ላለፉት 9 ዓመታት ደንበኞቻችን ላደረጉልን ድጋፍ፣ ላደረጉልን ቴክኒካዊ እገዛ እጅግ አድርገን እናመሰግናቸው እንወዳለን። ከዚህ በተጨማሪ ኢኬቲ አሁን ደረሰበት እድገት ሰራተኛውና ማኔጅመንቱ ትልቅ አስተዋጽኦ ስለነበረው ላመሰግናቸው እወዳለሁ። ኢኬቲ አሁን ካሉት ቅርንጫፎች በተጨማሪ በአዲስ አበባና በክልል ከተሞች ተጨማሪ ቅርንጫፎች በመክፈት ኢኬቲ የሚታወቅበትን ጥራት ያላቸውን እቃዎች ለህብረተሰቡ በቅርቡ አክሰስ እንዲያደርገው ወይም ደግሞ እንዲያገኘው የተለያዩ ሾሩሞችን ለመክፈትና ለማገልገል ዝግጁ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። በቀጣይ ከደንበኞቻችንና ስራ አጋሮቻችን ጋር በመሆን የተሻለ ስራ ለመስራት ቆርጠን የተነሳን ሲሆን ለዚህም ደንበኞቻችንና የስራ አጋሮቻችን ከጎናችን እንደምትሆኑ ጥርጥር የለኝም።